የተወደዳችሁ እና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ መርሃ ግብር ወደ እናንተ ለማድረስ ከስቱዲዮ ወጣ ብዬ እዚህ ሽሮ ሜዳ 02 የሚባለው ሰፈር ተገኝቻለሁ። የአብርሃም እንግዳ የማን ናቸው? በቆይታችን ወደ እናንተ የምናደርስ ይሆናል። መንገዷ ትንሽ ታስቸግራለች። እኔ ዝም ብዬ አካባቢውን ሳየው የከተማ ገዳም ይመስላል። እስቲ አብራችሁ ተከተሉ፣ አብረን እንዝለቅ። እንዴት ናት? እንደምን አለሽ? እንኳን ደህና መጣሽ። እንኳን ደህና ቆየኝ። እንዴት ናቸው? እንዴት ነው መንገዱ? እንዴት ነበር? ገዳም መጥተናል፣ አብራችሁ ተከተሉኝ ብያለሁ ተመልካቾቼ። አሁንም አብረውን ይጓዛሉ። ልንሄድ ነው? ወደዚህ ነው? አዎ፣ ወደ ቤት በዚህ በኩል ነው። መሄድ እንችላለን። አቶ ጳውሎስ ያዕቆብና ውድ ባለቤታቸው ወይዘሮ ብዙነሽ ነጋሽ የዛሬ የአብርሃም እንግዶቼ ናቸው። ሁልጊዜ በደጃቸው ሳልፍ ታናሽ እህቷን አገኛታል። እዚህ ባለች ብዬ ስጠይቅ ዝቋላ ነች፣ አክሱም ነች፣ ባህር ዳር ክርስቶስ ልጅቷ ምንድን ነው የሚያዞራት እያልኩ ቀልድ ነበረ። እና ለመጀመሪያ ጊዜ እኔንም ወደ ሰማ ሰንበት ይዛኝ ሄደችው እሷ ነች። ወደ እሷ ቢሮ እንዲህ ሳልፍ እንደለመድኩት ደህና ዋላችሁ ለማለት ስል ገና ሳያት የመጀመሪያ አየኋት ዕለት ቢሮዋ በር ላይ ልቤ ወደቀ ይመስለኛል። እና የመጀመሪያ አየኋት እንደዛ ነው። ማንበብ የሚወድ ታዛዥ፣ የዋህ ነጭና ጥቁር ነው የእሱ ልብና ውስብስብ ያላለ ህይወት የሚኖር ልጅ ስለሆነ ያንን በጣም ወድለታለሁ። እና ተደጋግሞ ሲመጣ ልክ እሱ የተሰማውን ስሜት ነበር እኔም በዛ ወቅት የተሰማኝ። ከምንም በላይ የሚያስደስተኝ በቃለ እግዚአብሔር ደረጃ ገዳም ውስጥ ሲሄድ፣ እውነት ለመናገር ገጠር ውስጥ አስተምራለሁ፣ ጉዞ ላይ አስተምራለሁ። በጣም ደግሞ ደስ የሚለኝ ከምንም በላይ ሀዘን ቤት ውስጥ ነው። ግልጽ ከመሆኑ የተነሳ ማለት ነው። የተወሳሰበ ባህሪ ያለው ሰው አይደለም። ነገሮችን ማወሳስቦ የሚያይ ሰው አይደለም። ግልጽና የዋህ ሰው ነው። ከምንም በላይ ደግሞ ለእግዚአብሔር ቤትና ለእግዚአብሔር ቀናይ ልቦና ያለው ነው። ቀን አይሉም፣ ከሰዓት አይሉም፣ መሸብን አይሉም። የሁሉ መካሪዎች ናቸው፣ ባልና ሚስቶቹ የሁሉ መካሪዎች ናቸው። እንግዲህ ትዳሩም የተገነባው በቤተ ክርስቲያን ነው፣ በክርስቶስ መሰረት ነው፣ በቃሉ ነው የተመሰረት ነው። የተገመርነውም የተዋርነውም በእሱ ነው እና እኔ ለቃሉ እሱ ሲተጋ ለደቂቃም ቅር አይለኝም። በጣም በደስታ ነው። እንደውም እኔ ከአገልግሎቱ ሲጎል ነው ቅር የሚለኝ። ከልጅነት ጀምሮ እኔ ጳውሎስን ሳውቀው ለእኛ ማርያ ነው። ወደ ቤተክርስቲያንም እንደው እንድንመጣም ባይሆን በቤተክርስቲያን ውስጥ ሁልጊዜ ጨዋታው ብቻ ንግግሩ ሁልጊዜ ከክርስትና ጋር የተያያዘ ነው። 25 ዓመት ቤተክርስቲያኑም በታማኝነት የጠየቀ በዘበኝነት ተቀጥሮ የሚጠብቀው ሙስሊም ነው። በተለያዩ ክፍለ ሀገራት በመዞር ቤተ ክርስቲያን አሰርተዋል። የተለያዩ ነገሮችን አድርገዋል። እንደው በየክፍለ ሀገሩ የሄዱበትን አንድ ሁለት ብለን ለማሳያ ያህል የተሰሩ አጥቢያ ቤተ ክርስቲያናትን፣ የተደገፉ ገዳማትን እንደው ምን ምን ጠጠር እየጣሉ እንዲህን ያህል ዓመት ደከሙ እንላለን። ግሸን ማርያም ለ29 ዓመት በተከታታይ እንደተጓዙ መረጃ አለኝ። እሱንም አስከትለን የምናነሳ እግዚአብሔር ፈቀደና ረዳኝና እኔ አስቤውም አላቅም። እውነት ለመናገር ቤተክርስቲያን ለማሳነጽ አቅሙም ችሎታውም እውቀቱም ምኑም የለም እኔ ጋ። ነገር ግን እንደው በአሁኑ ሰዓት የመጀመሪያ መነሻው የሆነው ለቤተክርስቲያን መሰራት ገጠር ውስጥ ዲያቆን ሕዝቅያስ የሚባል መንፈሳዊ ኮሌጅ ተማሪ ነበረ፣ በጣም ወዳጄ ነበር እና ና አንድ ቦታ ላሳየ ብሎ ዝም ብሎ እንደንትን ነው ይዞኝ ሄደው እና ማሳየ ቦታ አለ ብሎ ይዞኝ ሄደ። እንሳሮ የቤተ ክርስቲያኑ ወድቋል እና ወድቆ ሊጀምሩት ቁፋሮ ተቆፍሮ ቆሟል። ምንም አቅም የላቸውም ማህበረሰቡ እዛ አካባቢ። እንዳየሁት ለብዙ አመት እስካሁን ከ20 አመት በላይ አብሬያቸው ነው ያለሁት። በአመት ሁለት ጊዜ እየሄድኩ አያቸዋለሁ እና የሚገርመው ሳየው ደነገጥኩኝ። እና አንድ አባት አሉ ትልቅ አባት፣ እሷም ብዙ የማይታቸዋለች እንደ በረከታቸው ይደርብን ነፍስ ይማር ለማለት ለመኖክሴ በጣም አስቸጋሪ ነው። እና እሳቸው ጋር አባ ይህን ልጅ ያዙት፣ ይሄ ቤተክርስቲያን ይሰራል
دنقتكني لراسي بطبعا دنقتكت بوقته مكناتوني منم يتزجاجو بيت منم ما قاوم نغير سلال نبر كذا بوالا بقى مندنا ياركنو اراط هنا اديس ابا لجوچنن تمكاكرن بوتاو لاي كمحبرسبو كا تگناين تنگاگر من نچلون نغير لمن نامطالن يزي تولاجوچ يونو اديس ابا يالو سوچ كار اگناينال ناچو تگناين اند كوميتي ادرگننا دبرامين تكلاي مانوت بيورو مسبسب جمرن دي سراو بزات جمره اغزابير مسكن امست عامت تاكلو ود 6 عامت ني فجبن تلك بطام سفي يونه بدنغا يتغنبا تكلاي مانوت بيتكريستيان اغزاير رتون سران زاري يا كبابيو ماهبرسب نتيل نو اند تولاجاچو لج ارغونو ميملكتوين بوتاو لاي سكن بقى غنا كلي سغبا بمتو لتيدالو سكنا سغبا بقى እንዴት እንደሚቀበሉኝ ሁሌ ይገርመኛል እና እግዚአብሔርን ስራ ነው ማደንቀበት ግዴ መጀመሪያው ተመክሮ ይሄ ነው ሌላው ከመሐበራት ጋር ነው ደብረ ከርቤ ግሸን ማርያም ቅዱስ ዮሴፍ ማህበር የሚባል አለ እዚህ ሳሪስ ነው ያው በጉዞ ነው ከነሱ ጋር የተገናኘሁት ከዛ በኋላ የማህበሩን ቅስቀሳ በጣም ስላስደሰተኝ አብራቸው ከመሐበሩ ጋር ሳተፋለው ዛሬ ድረስ እና በዛ ማህበር ደግሞ በዚሁ አሁንም በእንሳሮ በኩል እንሳሮ ሳይደረስ ነው እሱ እንኳን እንደነው እግዚአብሔር አባተ ክርስቲያን ነው እና እሱን ከማህበሩ ጋር ሄደን ስናይ ምስጥ በልቶ ተድቆ ነው ያደረስነውኛ እና ማህበሩ በራሱ ሙሉ ወጪ ቅዱስ ዮሴፍ ኪሰማርያም ማህበር ማለት ነው ሙሉ ወጪ አድርጎ ህብረተሰቡን በማሳተፍ ክብ በድንጋይ ክብ ቤተ ክርስቲያን ትልቅ ተሰርቶ ሱም ተመረቆ ባገልግሎት ላይ ነው ያለው ሌላው ሶስተኛው ደግሞ በዚሁ በቅዱስ ዮሴፍ ግሸን ማርያም ማህበር ከነሱ ጋር አብረን ማለት ነው ያው በማህበሩ እዚ ምንድነው ስልጤ ወራቤ ማለት ነው እሱ ደግሞ ተክለ ሃይማኖት ቤተክርስቲያን ነው እሱ ደግሞ እንዳጋጣሚ መምህራን አሉ ያው ለአስተማሪ ሆነው ቦታው ላይ የሄዱ ሰዎች እና ሁሌ ሲያዩት ሙስሊሞች ናቸው ዙሪያውን ያለውት እና በቃ በጣም ቁጭት አላቸው ቤተክርስቲያኗ በጣም ትንሽ ነች በኋላ መተው የማህበሩን እንቅስቃሴ ከየት እንደሰሙ አላቅም መተው ማህበሩን አነጋገሩ መተና ያለን ተባለ ሄድን አየን ከዛ በኋላ ያው ማህበሩ ያንን ስራ ጀመረ በየወቅቱ ይሄድን እንከታተል ነበር ስራውን እሱም በሀገረ ስብከቱ ሊቀ ጳጳስ ነው የተመረቀው አንድ አራት አምስት አመት ሆኖታል አገልግሎት እየሰጠ ነው እዛ ላይ ግን በጣም የሚገርም አንድ ታሪክ ልነግራችሁ እችላለሁ ሁሌ ይሄድን በሶስት ወርም በአራት ወርም በአምስት ወርም ይሄድን እንከታተል ነበር ስራውንና አንድ ጊዜ ተሰብስበን ቁጭ ብለን ትምህርት አድርገን ሁሉ ነገር ከጨረስን በኋላ ወሬ ሰማን ያንን ቤተክርስቲያን የሚጠብቀው ሙስሊም ነው ዘበኛው በጣም ደነገጠን ስንሰማ 25 አመት ቤተክርስቲያኑን በታማኝነት የጠየቀ በዘበኝነት ተቀጥሮ የሚጠብቀው ሙስሊም ነው ልክ እሱን ስንሰማ ሁሉም ሰው ከመደሰቱ የተነሳ እዛው ያለንን ገንዘብ አዋጣንና ወደ 5000 ምናምን ብር ነው የተሸለመው በቃ ሙስሊም መሆኑን ስንሰማ በታማኝነት ሁሌ ስንሄድ በቃ ድምጹም አይሰማምና አሁን ድረስ አለ ስጥበቃ ዛብ ቤተክርስቲያንና አዎ ሲመረቅ በሀገረ ስብከቱ ሊቀ ጳጳስ ተደርጎ ሙሉ ሱፍ ኮምፎርት የምንታ ምንነጠፍ ኮምፎርት ምናምን ሸሚዝ ነው የተሸለመው የመረቃቱ ለትራሱና በእንደዚህ አጋጣሚዎች ውስጥ ካየኋቸው በጣም ከሚገርሙኝ ነገሮች ውስጥ አንዱ ይሄ ነው እንግዲህ እነዚህ ያው ቤተክርስቲያን በተሰሩበት አካባቢ ነው ሌላው በሄድኩበት ቦታ ሁሉ መቼም የገጠሩ ቤተክርስቲያን ችግር ሰፊ ነው በጣም ብዙ ነው እሱም በመናየበት ጊዜ በተለይ ደግሞ ወደ ቡልጋ ከሄዳችሁ የሷናትና አባታ ሀገራቸው ነው እንግዲህ ነዚ ቤተሰብ ውስጥ ከገባውበት ጊዜ ጀምሮ በዛ ዙሪያ ያሉ ቤተክርስቲያኖች ሙሉ እርዳታ በእነሱ በኩል ነው የሚደረገው እና በተለይ በአመት 24 ቤተክርስቲያን ድጎማ በጣም ጧፍ አልባሳት የተለያየ ነገር ይላካል ያን ሁሉ አድርሼ ነው የምመጣውና ሁሉንም ደብዳቤ
ማህተም አስደርጌ ማቀበላቸው ማረጋግጬ ልካለሁ ወደ ውጪና በተለይ ቡልጋ ውስጥ ባለው እንቅስቃሴ አብዛኛው ቤተክርስቲያን እንዳይዘጉም እንቅስቃሴያቸው እንዳይቋረጥም አገልጋዮች እንዳይቸገሩ አንዳንድ ሁለት ሶስት አራቱ ስም ለነግራችሁ ይችላል ወያቦ በተለይ በተለይ እኔ እውነቴን ነው መለው አስቢያገር ሚካኤልና ሜጢ ማርያም ያው የግር መንገዱን የመጀመሪያ ሄድኩት እንዳገባው ከሷ ጋርና ከእናቷ ጋር ነው ከብዙዬና ከእናቷ ጋር ነው ሄድኩት መቼም ለማየት ስለጓጓው ሩቅ አልመሰለኝም አራት ሰዓት ምናምን ነው የሚፈጀው በግር እዛ ለመድረስ ስትሄዱ ሜዳና ገደል ነው ስትመለሱ ግን አገር መውጣት ነው ተራራ ነው እና እዛ ሀገር እኔ አሁን እስከሆን እንደ 14 ጊዜ ሄጃለሁ እና እዛ ሀገር ሁለቱ ቤተክርስቲያን በተለይ ፍልሰታ ቅዳሴ እንዳይቋረጥ በየአመቱ የካህናት የዲያቆናት ድጎማ ደንገንዘብ ይከፈላል ጧፍ እጣን ዘቢብ ይሰጣል ያንን በየአመቱ ይሄድ ቋድርሽ ይመጣል በየአመቱ እና እዚህ ሰሜን ሸዋ ውስጥ በተለይ ወደ ቡልጋ ያለውን ሙሉ ለሙሉ እርዳታ የነሱ ነው ግን የነሱ እርዳታ በዚህ ብቻ የሚገደብ አይደለም ገንዘብ ይልኩና እስቲ ለተቸገረ ቤተክርስቲያን ሲሉ እኔ የምመጣው የዛው ገዳማት ክፍል ነው ገዳማት ክፍል መጣና እና ሃይማኖትን እስቲ ለተቸገረ ቤተክርስቲያን ንገሩን ገንዘብ አለ እቺን ለአራት ቤተክርስቲያን ላካፍላት ምናንላቸዋለሁ ባንክ አካውንታቸውን ስጡኝ ስልካቸውን ስጡኝ ይላሉ ያንን አድርግና በተለይ ዘንድሮ ያለፈው አመት የገጠመኝ አዘንኩበት ልክ ሃይማኖትን መጥቼ ገዳማት ክፍል ስጠይቃት ምንድነው ያለችኝ ጳውሎስ ባክ ገንዘብማ ካለ ማይጨው ምን ቤተክርስቲያን ነበር ያ የማይጨው ማይጨው የባራ ማርያም ጳውሎስ ገንዘብማ ካለ መነኮሳት ተርበዋል በዚህ በትግራይ ጦርነት ማለት ነው እና ተርበዋል እባክስት ላይ አምጪ ስልካቸውን ስለና እንተኑንም ባንክ አካውንታቸውን ብዬ ተቀበልኳት ለአራቱ ቤተክርስቲያን ብዙ ገንዘብ አይደለም እውነት ለመናገር 14800 ምናምን ብር ነው ለእያንዳንዳቸው ወደ 47000 እና 48000 ብር ነበር አካፈልኩና አንዱን ልብ የሚሳሳለት ድሮም ሄጄ ከአቡነ ስጢፋኖስ ጋር ያየሁት ሚዛን ተፈሪ የእናቶች ገዳም እናማዊ ጋር ማለት ነው ከማዊ ጋር ያኔ ነው የምንተዋወቀው እኔ እና አንዱን ለነሱ አረኩና እንደዚህ ስልክ ደወልኩላቸውና አባቶችን አገኘኋቸው አናገርኳቸው ያን ገንዘብ ላኩኝ በባንክ ትራንስፈር ነው ማረገው ሲደርሳቸው ምስጋና ያቀርባሉ ከዛ መጣውና ነገርኳት ይወልሽ ማብረ ቅዱሳን ዛሬ አባባይ ለየሰጡኝ ገንዘብ ለአራት ቤተክርስቲያን አካፈልኩት አንደኛው ማይጨው አባቶች ተርበዋል ተብሎ እንዲም ለነሱ ላኩት ዝም ብላ ነው ሰማችኝ ስራው ሁሉ በውስጥ ነው ግልጽ የለውም እነቴን ነው መናገራችሁ ሁሉ ነገር በውስጥ ነው የምትሰራው ለካ ጓደኞቿን እንደዚህ መታስተምራቸውን ልጆች እነዚህ የደረሱትን ትዳር ምናን ያዙትን ሌሎችም ማህበርተኞቿ ምናምን ታደርግና እኔ 14000 ብር ምናን ላኩት 60 ምናምን ሺህ ብር ሰጠችኝ ላክላቸው ብላ ላኩላቸው እንደገና አነሳቸው ብላ ወደ 50 ምናምን ሺህ ብር ሰብስባ ደሞ ይሄንንም ላክላቸው አለ በ100 ሺህ ብር በላይ እሷ ልካላቸው አለች እኔ በ14000 ምን ተከለከልኩትና አሁን ድረስ ይደውሉልኛል ከዛ ከማይጨው ገዳም ባካላነት ተዋወቅም ይደውሉ ዲንም እሷንም ይጠይቃሉ አባቶች እና እንደዛ ነው የገጠር ቤተክርስቲያኑ እንቅስቃሴ ያቆየልን በጣም ያቆየልን 29 አመት ግሸን ማርያም እንደተመላለሱ ሰምቻለሁ አብራችሁ ነው የምትጓዙት ነው ብቻውት ነው የሚጓዙት እንደው ያው ጳውሎስ እንግዲህ እኔ ምንድነው ሁሉ ጊዜ ሄዳለሁ ሲል አንድ ነገር ለዋለሁ ቀለል እንዲለው እንግዲህ ካጥቢያ ትራቅ ነው የኔ ፕሪንሲፕል አንተ ደግሞ ሂድና አለዋለሁ ካጥቢያ ትራቅ ነው እኔ ብዙ ተጓዥ አይደለሁም እና እሱ ነው የሚሄደው ሁሌም እሱ ነው እኔ አንዴ ነው የሄድኩት ሁለቴ ከሱ ጋር አንዴ ነው የሄድኩት አሁን ግዴ ዲሻ ነው ጉዞ ምንድነው ቀድም እንደነገርኳችሁ
أنتي قاعدين يا أزيب المتبال إذا جدك عصايتين قديني يا تلكفكم مالتنا ببجونا جر مالتنا بوتاونا يو ودد كت بتعمي جرمو إذا ريح أزت إني ما تسيت لا توبسي كفل كت درسو ملس عند ما توصل أصبرنا زاريجنا مستشام مسمى توبرنا من كفلو إن ليونا تو يجزيونا من غيرشنا جيشان ماريام أنثى لما ناجر بهيوت زمني بكراسي جاك عليك باو بنتاجر على غلبت كالاتو ببيت سب مكنت كباد كاتمي بلايونش غير كالجت أمين كده جيشان ركن بيجي نو لراسيك عليك باوت أنا أصرح عند نعمة ولا يلان دي تدار تاريخ زي بيج أمر اللي شنكتي لبروغرام دمك أتمالتنا لكن الناس تجنين أوران بس رسبات نوكان نو يتدار قدام نسانو يا تكلم عنو تجنين تقدمون ده نقول كوتش مالن ستيل عند بقى كذا ككانات كباتوش كقولش لأن أنا كأكبر نبت ين الصحيح وتعشن لنت تأيك ونطلع من ناجر سوام بس قاعد متوسنا أنا برمتورو أني بس قاعد متوسني أنا برمنوراني كمعجباتي بفيد أسرع ولا تامت بس قاعد متوسني نور نمبر كبيت سبكار ينوركن إن أهون أن ساس مرتات بزي بزي على كنا كمسكرة ما عندك كمسكرة ما أسر سرات مسكرة من لمن بق أن قد بكو على شيء ستلين أي إن قد ياس مسكرم بك أني قد بكبت وأنا ومكنات أسران داس رولة تامت كجيشان على الكرهم تملال الشالو كما بيتا تشنغا أقل ليو تيغا يتنغا قر كتنغر اللهون إن قد يان النغر ما بيتا تشن يغبا تشبتي مسلينيال سلزي إسكا أسري على الكبت مكنات كجيشان سلم على الكر هجي بأنباب مكدسو على مسجنات سلمي كبا بزي قدينو على الكوات بزيتنا ساق أنو مدوها لا صارنا النام اللي مالتنا وحازت إنيامة سمالالس دس يالينا من مالالسو بزيلي تامينو باروس هون تامينو ببسو نجل تامينو كأن ناليجنو تامينو بزوكزي نيم دوجي تأيكو هلو باكالم تأيكو هلو باروس إيه دسي باروس إيه نو نو باروس إيه منو دو باروس إيه دسي يوثان دسي إيه مالت إيه نو إيه مالت إيه أني من بيجي أنا بشارلو وكا، نا يوم قريه تون ثمر ريالو، ونا ثانين ثمر ريالو، بعروس ثمانين نتون، بكأننا ببعروس، نا ثمانين ببعروس، عارية، ونا سلام الناقة، كروم صار، كأننا، أو أقل جاي، أقل قلو تون، دو بيسو بتشو ما قالو، من هال منكر هندم هيد، ولا قدام هندم هيد، ديس دي بعروس. إني ألمنكر تير على إني ألمنكر إن دي سمام إني كوانت بنو إني إني أنا ركب ملود إني دك مني على نام ملود سو ناي سرتش تلي شخصنا كابي لمنكر تاو نقدر أولوس ثمان وسطو قدام درس هيدو درسو لقدام نسبل لقو نقدر أترقو أولوس إنت يا ما دارن تلي بس هالين مكان مش فاكر ወንድሜ ታላቅ እህቴም እናቴም ጓደኛዬም ነች የሷ ትልቅ የተሰጣት የእግዚአብሔር ባህሪ ምንድነው ተሰጠው ነው ብየንም ማምነው ሰዎችን አይታ ከራሳቸው በስተጀርባ ቁስላቸውን ችግራቸውን መረዳት ትችላለች ቤቱ የኔ አይደለም የሚካኤልና የገብርኤል ነው ትላለች የሚዘከረበት ስለሆነ እናት አባቴም ብለው ዲዛይነርንበት ስለሆነ ማለት ነውና በጭንቀት ውስጥ ያሉ ሰዎች መተው የራሳቸው ማነት አራክፈው በእግዚአብሔር ታነጻው ተጽናንተ የሚሄዱበት ነው ይሄም እግዚአብሔር ሰጣት ተሰጠው ነውና ሩሩህ ነች አዛይ ነች ለሰዎች ለቤተሰብ ብቻ ሳይሆን በአካባቢ ላሉ ሰዎች ችግራቸውን ስለምትመለከት ለመርዳት የፈጠነች ነች ከምንም በላይ ግን ደሞ ክርስትና ህይወቷ አመቀናባት በብዙ ነገር አልፋት እህቴ በሴትነቷ በእግዚአብሔርና በመቤታችን ቀና ብላ የምትኖር ጠንካራ እህት ነች ለኔ መሰረት ነች ለኔም ጠንካራ ነችና በህብረተሰብ በባህል በወግ በብዙ ተጽኖ ያለበት ዓለም ላይ የኖረች ራስዋን ቀጣርጋ አቆማ እግዚአብሔርን እየተመለከተች እመቤቴን ያፈቀረች የምትኖር ትልቅ ሰው ነች ከዛ በላይ ደግሞ የጸሎት ሰው ነች አባቴ በጣም የጸሎት ሰው ነው ከሱን እንዴት አገኘችው ላለሁኝ እና የጸሎት ሰው ነች በጣም በጣም መቀናባትና በጣም ወድላት ባህሪ ደግሞ ልብ አምላክ ዳዊት እንዳለው ሁሉን ነገር አጥፍቶ እንደ ልቤ ያለው ክርስቶስ የሚጸጸት ልብ ስላለው ነው የሷ ልብ ተጸጻሽ ነው ለእግዚአብሔር ቅርብ ነች ብዬ የምለው ለዛ ነው መንፈሳዊ ማንነታቸውን
بزي نو باجرو مگلصاو اتو پاولوسن کابا گنیو پت جمرو بهایمانوتی بزو یمالاقاچون نگروچ اسو لج نو اینی گن اناتو نئی لجی ہونو اند لج ازجو قالاتوچ انکوان طیاقی بمنور بسات دویے بمتایق سات من طیاق اندش نو میلی طیاقوچن مدسو አረጋግቶኛል ብዙ ችግር ነበረብኝ ራሴ አረጋግቶኛል መንፈሴ እንዲረጋጋል ብዙ ነገሮችን ገልጾልኛል እስከ መጨረሻው ቁርባን ድረስ ያረጋኝ እሱ ነው እና በዛን ሰዓት ያን ነገር በማረግበት ሰዓት እንዴት ነው ጳውሎስ ሰው ያስፈልገኛል እንዴ ስለም እሱን ይዘሽ ምን ሰው ያስፈልግሻል ብሎ ይገለጻልኝ ውድ ልጄ በልጆቼም ሆነ መካሪ ነው ለቤተሰቦቼ ለጓደኞቼ ችግር ስለሰባቸው ጳውሎስን አምጪ ነው የሚለው የችግራችን መፍትሄ ጋሻ መከታችን ነው ለሁሉ ነገር ምንም አይነት የትራንስፖርት ጥያቄ የጊዜ ጥያቄ የለበትም ቡዜን በጣም ቡዜን መላተኔና በጣም ካራ ስትሮንግ ነች በጣም ስትሮንግ ነች ይወጥ ክርስቲና ይወጥ ይደንቀውስ እግዚአብሔር ደግሞ ሷ ሰው እንዲያይባትም አትፈልግም ውስጧ ትልቅ ነው ውስጧ እዚም ተምራለች መሰለኝ በገና ነገር አዎ በገና ተምራለች አዎ ዘሩዚ አዎ እዚህ በገና እናንተ ጋር ተምራለች አቃለ ተከራለች አዎ እንከራለች እዚህ እኔ በጣም እስጥረኛ በጣም ጓደኛ እንደውም ጭራሽ ከጳውሎስ ጋር ጳውሎስን ትቸራሶን ከሷ ጋር ነው ያልጓደኝነት ማለት ይችላል ታቀርበናች ቤተሰብ እንዳለ ቀርቦ ለዚህ ይቀርባል አዎ እዚህ በጣም ጥሩት ደግነሽ በጣም ደግነሽ ደሙ እነት አያት አለ በጣም ደግ ሰው ነሽ ጥሩ ነሽ ክርስቲና ይወቷ ይታያል ምታይ ነው ሷ ደሙ በዚህ ማብላት ማጠጣቱ አምናምን ሰዎች የሚያሩት ሆና ከቤተሰቦች ወርስ ከቤተሰቦች ወርሰችሁ መስለኛል አባትና እናቷም እንደዛው ናቸው እነሱ ቤት ደው ይቅርታ አርግልኝ እንጂ ትንሹ ቤተክርስቲያን ሳይሆን ይቀራል እንዳልን ጊዜ ይሄን ቤተክርስቲያን ብታረጉት እና አይደል በእውነት ነው የሚገርምሽ የሚደንቅ ነው ያካይ ሰዎች ልጆች ሰብስባ ማበር ሷቢት ወንጌል እንዴት እንደሚሰብክ እንዴት ነው ብታይ የሚገርም ነው ሷ ደግሞ በጣም ቀና ነው እሱ ለክርስቲና ያላት ነገር ታይ ልጆች ያሉም ወይ የሚል ጥያቄ ነው ያሁን መጠይቀው ምንድነው ያው መጽሐፉ ልጆች እግዚአብሔር ስጦታዎች ናቸው የሆድን ፍሬ የሱ ዋጋ ነው የሚለው ሁሉ ግዜ ዘወትር ጸሎታችን ነው ሁሌ በእምነት አንድ ቀን እግዚአብሔር ያደርጋዋል ብለን ነው እናስበው ግን የለም ብለን ደግሞ በዚህ አንዳች እነት ለመናገር የተጨነቀነበት ነገር የለም ምክንያቱም እግዚአብሔር ወደደው ነው ያደርጋው እሷ እንደውም ብዙ ልጆች አሏት ያው ሰፈሩ ልጅ በሙሉ እሷ ልጅ ነው እነት እንደነጋገር ካልን ማለት ነው አዎ ይሄንን ላነሳ የፈለኩት እንግዲህ መቼም እኛ በስጋ ብንወልድም ባንወልድም የትኛውም ልጅ ልጅ ነው ይሄ የሱ መልካም ፈቃድም ነው ግን ምንድነው በዚህ ምክንያት ብዙ እየተናጠ ያሉ ትዳሮች ስላሉም ጭምር ነው ሰው ካገባ በኋላ ልጅ ይመስለዋል ትዳርን የሚያኖረው ትዳርን እንዲቀጥል የሚያረጋው ልጅ የሚመስለው የማህበረሰብ ክፍል አለ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደግሞ አስተምሮ ይሄ አይደለም የናንተን ደግሞ ይሄን ጥንካሬ ይሄን ያገልግሎት ጥንካሬ ይሄን የመንፈስ ጥንካሬ የሰፈር ልጅ ሰብስቦ ቤት ከፍቶ ኑ ብሎ ይሄኮ እኔ እንጃ እንግዲህ ገና ያልዘከርንለት ስራ ነው በስፋት ያላየነው ስራ ነውና ይሄ ፍቅር እንዲመጣ እናንተ እንዲህ በመሆናችሁ ሌላ ሚናጣው ቤተሰብ ደግሞ ከናንተ ተመክሮ መውሰድ ስላለበት ነው ረሰ ጉዳዩንም ያነሳሁት በእውነት ለተዳር ትልቁ መስፈርት ልጅ ነውን ወዘሮ ዘነሽ እንግዲህ ይሄን እንዴት ብዬ እንደማስረዳ ይቸግረኛል መቼም አንዱ መሰረቱ ልጅ ነው ብሎ ነው ሰው የሚያምነው እግዚአብሔር ቢወድ ቢፈቅድ ቢሰጥ ደስ ይላል በጣም ደስ ይላል ደሞ እግዚአብሔር ሁሉን ለበጎ ነው የሚያደርገው እኔ ማምንበት እሱም የሚያምንበት አንድ ቀን ለምን እንትናልሽ ብሎ ፍቱም አይጠቆርባል ለምን ልጅ የለኝም እንደዚህ ነው ብሎ ቀረ ማይለው ሰው እኔ ደሞ ያ ሙላት ለኔ ይሆነኛል ለምን
አንደኛ እሱ የእግዚአብሔር ሰው ነው አገልግሎቱ ልቡ የሱ ነው ሰው ልጅ ስለወለደ ፍሬ ማየት ጥሩ ነው ለምን ስላላገኘው እኔ ለምን አይደለም ግን ካሌለም ደግሞ እሱ ይወደደው የፈቀደው ነገር ቢሆን እሱ ለኔ መረጠው ያዘጋጀው ይሄ ነው ብዬ መቀበል ማናችንም ይገባናል ለኔ በበኩሌ በቃ ቢወድ ቢፈቅድኮ እሱ አይረፍድበትም አይዘገይም መቼም እግዚአብሔር ያደርጋል ግን ዝም ሲል ደግሞ ምክንያቱ የሱ ነው ከሱ ጋር መጋፋትም መጣላትም አያስፈልግም ኑሯችንን በፍቅር በመስማማት በመተዛዘን ልብን ቅን አድርጉ ክርስትና ልብ ውስጥ ነው ያለው ክርስቶስ ያለው ልብ ውስጥ ነው ያለኝ መቅደሷ እኔ ውስጥ ናት ልቤ ውስጥ ናት ብርሃኑ እኔ ቅዳሴ ብገታ ልቤ ጨለማ ሆኖ በሱ ፊት በክርስቶስ ፊት መቆሜ ከንቱ ነው እኔ ሰማይና ምድርን የሚገናኝበት ቦታ ቆሜ ከላይ እኛ ባናየው መቅደሱ ተከፍቶ እግዚአብሔር አብ ፊቱን የሚገልጥበት ክርስቶስ የሚገባበት መንፈስ ቅዱስ የሚረብበት ቦታ ቆሞ ሰው ልቡን ካላነጻ ዋጋ የለው ስለዚህ እኔ ናሱ የተመሰረት ነው ከልብ ነው ብዬ ነው ማምነው ስላልቆረቆረኝ በልጅ ብዙ ቤተሰብ የሚፈተነው ከወንድ ነው ብዙ ሴቷ ለምን አልወለድኩም ብላ የምትጨነቀው እንደውም አንድ ቀን ወይ ጳውሎሴ እንደውም ጀመረሰው በእውነት ነው የምነግረው ጳውሎሴ እንዴት እንደዚህ ስለው እንዴ ብዙ ንቀርጎ ይዞ እኔ ያንን መቼ ማረሰው እንዴ ብዙ ይታይ በሽተኛ ልጅ ብንወልድ ምን እናረጋዋለን አለኝ ባልወልድ ቤተክርስቲያን ነው ወይ ካለዛም ቀን እኔ አንጎራጉሬ አላቀ ለምን እንዳንጎራጎርኩም አይገባኝም የሱን ጽናት ሊያሳየኝ ነው ለካ ወይ ጳውሎስ ያልኩት ወዲያውም ባይደረቀ እነተን ሁሉ ለበጎ አደረገ አመሰግናለሁ በቃ ኃይል ሰጣይ ለኔ ብርታት ሆንከኝ ከዚህ በኋላ ልጅ ብዬ አልጠይቅ ምክንያቱም ለካ እንዲህም አለ እነተን ነው እግዚአብሔር አንተ መቼም አይረፍድብህም አዘገይም ቅር ብሎኝ በእውነት ነው የምነግርሽ እኔ ቅር ብሎኝ አያቅም በቃ እሱ ኃይል ነውና ሁሉ ጊዜ የሚቆመው በክርስቶስ ነው ሰው ሁሉ ባዶን የሚሞላ ጌታ ነው ሰው አይደለም ልጅም እኮ ባዶን አይሞላ እውነት ነው ልጅም እኮ ባዶን አይሞላ ባዶን የሚሞላ እሱ ጌታ አምላክ ነው እሱ መድኃኒዓለም ነው ስለዚህ ሁሉ ጊዜ እቺ ዓለም እኔ እንዳይፈተኑ መፈልገው ምንድነው ሁሉ ነገር ኖሮሽ ይሄ ዓለም ባዶሽ ነው የሚያሳይሽ ያ ባዶ የሞላው አይበልጥም የሞላው ይበልጣል የሞላው ጌታ አንድ ቀን ጎሎበት አያቅም ለኛ ምንም አጉሎብን አያቅም ስለዚህ የሞላውን ካየነው የጎደለው ኢመንት ነው ስለዚህ የወደደውን የፈቀደውን አደረገ ኃይል ብርታቴ እሱ ነው እንደውም እኔ ልጅ ወዳለው ኃይል ብርታቴ እሱ ነው በእውነት ጳውሎስን አመሰግናለሁ በዚህ ያችን ቀን መቼ ማረሳትምና ሰው ሊፈተና ይገባውም ከሰጠ ሰየው ካልሰጠም የወደደውን አደረገ የፈቀደውን አደረገ ብለን እሱን ታምነን መኖር ትልቅነት ነው ተሳስቦ ተዋደው መኖር ዋናው እሱን አምኖ መኖር ከምንም በላይ እሱ መሰረት ላይ መመስረት ነው ብዬ አምናለሁ ይሄ ነው ብዬ ነው እንግዲህ አንድ ነገር ይጨምሩ አቶ ዳለችሽ ምርር ብላ አንድ ቀን ጠየቀችኝና ደስክ ምናምስት ምን ነው ብዙ እኔ እናንቺ እግዚአብሔር ቤት በመቅደሱ ነው የተጋባነው እግዚአብሔር የወደደውን ያደርጋል በእምነት ደግሞ ይሰጣናል እንደ አብርሃም መታመን ነው እናቴ ነው እግዚአብሔር ዛሬም ይሰራውን ማን ያውቃል አደለም እንዴ እና እንዴት እንደዚህ ተያለሻልኩና እስቲ አስቢ ስንት ሰዎች አምሮ ዘግምተኛ በሆነ ልጅ ስቃይ ሲበሉና ያለን በእኛ ፈቃድ በእኛ ሐሳብ በእኛ ምኞት ብናመጣውና እንዴ ቢሆን ትዳርን ሲፈትን የለም ወይ ይሄ እንዴት አሰብሽ ስል ድንግጣለችና ቶሎ አቆመች እኔ ከመረይ ነው ማለትቸው ከዛች ቀን ረጅም አመት ነው ይሄ ታሪክ ከዛች ቀን ጀምሮ ስለ ልጅ አንድ ቀን አውርተናል። ነ ስለውነት ነው ዛሬም ማምነው ዛሬ አደርጋለሁ ብዬ ነው ነገም ያደርገውና አላቅ ማን ያቃል እንደ አብርሃም ክብሩን የሚገልጥበት ቀን እሱ ነው የሚያቀው ወነቴን ነውና ፈተናው ከውጭ ነው የሚመጣው ብዙ
كأني أدلهم كنيم كسو أدلهم السوافيت ميت أيك إلهم إن الناس وهونن إن ميت أيك إلهم إن الناس وهونن السوان ميت أيك إلهم وبيتشي كن بزوس خاصك أي تونيال بزوس هذا نديت كارن نديت كمان دمنا أني ونأتي ناندك أن سوون متى قطتي شالاكم ليش منام منامس كده قاعد موبين عالوني نملو كمرينا ملاشو عالي سنت فولت من نام عندون داندسيت بقى من أنا عجب بعيني لمن يفتحني نال لمن نين عمرين يلوط بنيال تقولوا بيا ما أقوم ببتن نجارنا مفلقو نيس كزاري جم الدرس بينور دسيلا ونتين بينور بندق مو كزاري وده دون سيادر كزارن ثامس أجنبي بطالش مكرياتو سوصله هنا نابزو تدارست من نوات أيشالو مر مراي دو سوتشاك الله نيو نتينو زيج تاريخوست جبتنا نبات استيكانشينو كنينو نيت نمرمر أنا تناستو معك ميت ياكي نيه بزو كأنتم كل التسواق على وند زينة تدارات شيء تفتن بعد شو سوتش زيد درجة درس سوتش إخزاير مجمرة نيانا عند درجة نادر عند كونم حسابات شنن مناتشن ما عندنو مهون يلبت سلازي بزو سوتش بتدارست على سوتش ليش إخزاير بركة إخزاير ستوطا مهونون أو كاو إخزاير ميا درجون بتجستن ديت أبكو ما كرالو تلك ملكتنا بإيطاليا أنا بتلاقي على ما تناشو ينن يا إبراهيم قدام راح قبر يمتكتات ولت ملكات وتشاتين بهو تلال فتنا هلو بس نات مالف يتشالل يارونو يزاري يا إبراهيم قدا قدو تشاتين يهو التمكرو ماشي مسولج يما يفتن بيت يهو تنورت يلا يما يود أو ترارا يما يوردو أكبتم ندو يلا أرثوذكساوي عنكن بس أنا تقولونم يشجعرو تال أيارونو تلك ما سايا وشنا تشو بس دي هينت ما هبراوي فتنا وسط الله تشو كان نزيه انقدوتشي يهو التمكرو بزونا جر وسدات تشو تلكون تلكون مسارات تدار اندين نوت سكن نبلو محسب ياسفل قال مالتنا هلوم يكرستوس فقعد سلهونة اندي بلا تشو يا ما نتايز أنا تاتشون سلا سايا تشون أونا بيون ደግሜ ክብር ይስጥልኝ እጅግ አድርጌ አመሰግናለሁኝ አንድ ሁለት ነገሮች አንስተን የምንጠቀልለው ነው የሚሆነው ቤተክርስቲያን ለኔ ምን አደረገችልኝ ነው ወይንስ እኔ ለቤተክርስቲያን ምን አደረኩላት ብሎ ማሰብ ነው ያለበት ካላችሁ ተመክሮ ካላችሁ የቤተክርስቲያን ሶታፊ የናንተ ነው ይታስቲ አጋሩ ማጭም ቤተክርስቲያን ለኔ ምን አደረገችልኝ ሳይሆን እኔ ለቤተክርስቲያን ምን አደረኩላት ነው ጥያቄው መሆንም መነሳትም ያለበት በህይወት ይሄ ነው ክርስትና ማለት በመቅደሱ ተተክለው በእግዚአብሔር ቤት ውስጥ ተተክለዋል በአምላካቸው አደባባይ ይበቅላሉ እንደ ሊባኖስ ዛፍ ያፈራሉ ይላል ዳዊት እና እኛ ተተክልነው በቤተክርስቲያን ነው ስንወለድ በ40 ቀናችን ለልጅነት ጥምቀት የተጠመቅንባት ክርስትና በእኛ ውስጥ የገባችባት በቤተክርስቲያን ነው እና ቤተክርስቲያን ونادل من ناقر راهن وقتو تل كيف بيتك يعني فتنا وقتنا تالفولج يعني بقى منتي هنا نملو معناته فتنا بزونو يتفتنچو بزونو يتفتنچو يالچو بزونو كنا بزو فتنا ما كفيتي يغطماتال غني هنو لو تشاغراولج فتناوم سو سراش نو سووچ دغمو مشم طبو كاغزابير يحنا صلوت الله ادله بمصحف صامويل لا አንዴ ከፍ ከፍ አለ ያለች ስትጸልይ ምንድነው ያለችው ዛ አንደኛ ሳሙኤል ላይ ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ እግዚአብሔርን በሰማይ ሆኖ በማቱ ያንጎዳጉድባቸዋል ነው የሚለው ጠቡ ከእግዚአብሔር ጋር ስለሆነ ከቻሉት ከቤተክርስቲያን ጋር ይጣሉ የቤተክርስቲያን ጠብ ከእግዚአብሔር ጋር ነው ጠቡ ቤተክርስቲያን መቼም ፈተናውን ወጀቡን ታልፈዋለች ፈተና የሌለባት ቤተክርስቲያን ውስጥ አይደለንም ያለነው እንደሌሎቹ በመጥቶት በድሎት በዝላ አይደለም ያለነው በለክሶ በእንባ ነው ስለዚህ ቤተክርስቲያን ይህን ፈተና መታልፍበትን ጊዜ እግዚአብሔር ያቃል በዚህ ወቅት በፈተና ውስጥ ነው ያለነው ምን አደረግንላት ምን ማድረግ ይገባናል ያንዳንዱ ነገርኛ ቤተክርስቲያን በመሰማው ሁሉ ነገር ኃላፊነቱን
ወደ ውጭ ነው የሚያረጋው ወደ ውጭ ወደ ውጭ ማለት እንደዚህ ከሌ እንደዚህ እንደ ይሄ እኮ ወይም ደሞ ኢንቲቲው የሚሆን ግለሰብ የሚሆን ምን የሚሆን ብቻ ወደዛ ነው መንገፈተረው ግን እኔ ማስበው እኔ ምን አደረኩ በግሌ መክሊቱ እኔ ጋ ነው የኔ መክሊት ምንድነው ተሰጠኝ እቺን ቤተክርስቲያን እስካልፍ ድረስ ምን ላድርግላት ይገባል እኔ ራሴ ውስጤ ሰላም አይደለችም ሰላሙ ከኔ ነው የሚጀምረው መፍቴው ሌጋ ነው አንድ መፍቴ ሰላማን ላመጣም የምችለው እኔ ነኝ እኔ አንድ ቤተክርስቲያን አይደለሁም እንዴ ለእግዚአብሔር ስለዚህ በውስጤ እኔ ሰላምን ካመጣ በአካባቢ ሰላምን አመጣለሁ ማለት ነው ስለዚህ ቤተክርስቲያናችንን ለመለወጥ ለማሻገር እኛ መለወጥ አለብን ውስጣችን መለወጥ አለበት ከትችት ወተን መክሊቴ ምንድነው እኔ የኔ መክሊት አንዷን መክሊቴ ሰጠኝን ይሄ ስጋን ከኔ ምንም ያልሆነው ነገር ስጋዬም ነፍሴም መንፈሴም ሁሉ የሱ አደራ ይሰጠኛል አበላሽቼ በእንደዛ ከመሄድ ከኔ ከቤተ መቅደሷ ሲጀምር ማረግ የሚገባኝ ነገር ማረግ ነው ያብነ ትምህርት ቤቶች ተጎርቶ ከሆነ መርዳት ቤተክርስቲያናት ገዳማት ተፈተው እንደሆነ መርዳት የደከሙን አባቶች ወይም ደግሞ ከሊ ምናም ብሎ ሳይሆን መተቸት እኔ ከድርሻዬ ምን ተወጣውላት ቁርሴን ብቆነ ቁርሴን በተውላት መሳይ ከሆነ መሳይን ብተው ልብሴ ከሆነ ልብሴን ብሰጣት እንዴት ነው የተጎዳችሁ በምን አንጻር ነው የሚረዳ ብዙ እኮ አለ እኛ እኮ ጭፍን ስለሆነ የሚረዳ ለምሳሌ ገዳማት ከሆነ ገዳማትን ቤተክርስቲያን የሚረዳው አካላት ጋር እንዴት አርጌ ተገናኝቼ ላብራላት እንጂ ጨለማን ባናጎላ እንዴ ብለን ባንተቸው ሲጀምርኛ ተችልነው አይገባን ፈራጅ ጌታ ነው እሱ እያንዳንዱ ይሰጣል ስለዚህ እኛ ተተነው እሱ ምን ሰራን በሶሻል ሚዲያም ቢሆን ስለ ቤተክርስቲያናችን መልካም ነገር ብንነጋገርበት ቃሉን ብንለዋወጥበት ቤተክርስቲያን የምትቆምበትን ነገር ብናረግበት ለዘለቂታዊ ባዶ ሆደ አይደል እኔ ለቤተክርስቲያኔ ለምሳሌ አሁን ቀደም ገብርኤል እንደዚህ ሆነ አው ገብርኤል እንደዚህ ሆነ ግን በቀጣይ ምን እናርግላት ምን እናርግላት ይሄንን ማሰብ ያለብን ስለዚህ ዲያስፖራም ሆነ በጎሚ ፈንድ ሆነ በምንም ሆነ ቤተክርስቲያን የምትቆምበትን ነገር መፍጠር የራሳችን ኃላፊነት ነው ያንዳንዱ ቤተክርስቲያን ኃላፊነት አለበት ባዶ የቤተክርስቲያንን ባዶ መምላት አለበት ጌታ ጆን ዘርክቶ ለኛ እኛን ነው እየተበቀ ያለው እሱ ብንጸልይም እኛ መስራት የሚገባን ስሩ ብሏል መስራትም ግድ ነው ጸሎት ላይ ስራ ግድ ነው ስለዚህ ያንዳንዳችን አሁን ለሚመጣው ገና ለሚመጣው ፈተና መጽናት መስራት ስራ መስራት ግድ ነው ይሄ ያንዳንዱ ክርስቲያን ይተበቅበታል ብዬ አምናለሁ ፍቅሮትን ክብሮትን ለውድ ባለቤቱ እንዲሁም ደግሞ ውድ ባለቤቱ ለርሶ ደግሞ ፍቅሮትን ክብሮትን ግለጡና የመጨረሻው ቢሆን የምትሉትን አጭር መልእክት አስተላልፉ ጅጋ ከብራታለሁ ጅግ ወዳታለሁ እነቴን ነው ማለት እግዚአብሔር እድሜና ጤና ይስጥልኝ እላታለሁ ሁልጊዜ በበረከት በጸጋ በፍቅር በህይወት ያኖርሽ እላታለሁ እናት አባቴ እነት ወንድሞቼን ታዞ ነው በቃ እኔ ምንም ቃል የለኝም ለጳውሎስ ንጹህ በቃ ንጹህ ልብ አለው ንጹህ የዋህና ወድለታለሁ ላጠለሽበት አልፈልግም ትንሽ እንኳን ክፉ ነገር ለሱ ማውራት በቃ እኔ የሰማሁትን ክፉ ነገር እሱ ይመሰክራል እኔ ላወራ አልፈልግም እንዲጠቁርበት አልፈልግም በቃ ንጹህ ነገር ንጹህ ነው እንዲኖር ስለምወድ ስለምፈልግ ላጠቁርበት አልፈልግም ወዳለ ጳውሎስ ያንተ ታቋለ ያው ቃል የለኝ ወዳለው ነው ማለት ወደዋለው ተፈፈ ይሁን እሺ እኔ መልእክት እና ምስጋና ነው ፈልቀው ማመስገን ምፈልገው ያው እሷን መውደዱ ራሱ ምስጋና ነው የገዳም ህይወትን ያሳየችኝ እንደ እህቴ መቆጥራት አዘይብ ተስፋዬን በህይወቴ ሁሉ አመሰግናታለሁ አዘይብ ባለሽበት ቦታ ሁሉ እግዚአብሔር በበረከት ያኖርሽ ብዬ ማመስገን ፈልጋለሁ ይሄ እንግዲህ ከሩቁ ልደሳ ብዬ ነው እንጂ ከምንም በላይ የሷን ቤተሰቦች የብዙዬን ቤተሰቦች እናቷንም አባቷንም እህቷንም ወንድሞቿንም እጅግ ከፍተኛ አክብሮት ነው ያላቸው እጅግ የተለየ ፍቅር ነው ያላቸው እናቷም አባቷም በስሜ ጠርተውኝ አቁ ልጄ ነው የሚሉኝ በየቀኑ ነው የሚደውሉልኝ የሚያዙኝን ሁሉ በታማኝነት እኔ ማገለግላለሁ
እጅግ አከብራቸዋለሁ ወዳቸዋለሁ ለአባትና ለእናቱ አረጅም እድሜ ከመውለድ እምነት ጋር እንዲሰጥልኝ እግዚአብሔርን ሁልጊዜ በዘወትር ጸሎቴ ፍሳጽዮንና ወለተ ሚካኤል ብዬ ሳላነሳ ቀርቼ አላቅም። ይህም ብቻ ሳይሆን እህትና ወንድሞቿንም የሁሉንም የቤተሰቡን እየጠራው ነው። እህቶቿንም ወንድሞቿንም ቤተሰቦቿንም ሌላው ደግሞ ቤተሰቦች የኔ ቤተሰቦች አሉ፣ እህት አሉኝ፣ ወንድሞች አሉኝ፣ እናት አለችኝ። ሁሉንም ዛሬ ለደረስኩበት ደረጃ መሰረት ስለሆኑ እግዚአብሔር ይስጥልኝ፣ አመሰግናለሁ። ጓደኞቼ አብራችሁም በየትኛውም ጉዞ የምትሄዱ ማህበርተኞቼ ባላችሁበት እግዚአብሔር በክብር ያኖርልኝ እላለሁ፣ አመሰግናለሁ። ምኞቴን የምገልጽላቸው ምንድነው፣ ቅዱስ ዳዊት በመዝሙር 26 በቁጥር 4 ላይ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ እሱንም ደስ የሚያሰኘውን አይ ዘንድ ይላል። ሁሌም የምመኘው እምጸልየው ለራሴ ይህን ነው፣ ለእነሱ የምመኝላቸው ያላቸውን አቆይቶላቸው በበረከት በጸጋ ሞልቷቸው የእሱ ስምና የእመቤታችን ስም እየገነነ በረከቱን አትረፍርፎላቸው በረጅም እድሜና በጸጋ እንዲያኖራቸው ነው። እሱ እግዚአብሔር ጤናቸውን ይስጥልኝ፣ መንፈሳቸው የተባረከ የተቀደሰ ይሁን። ሁሌ የእግዚአብሔርን ስም ጠርቶ የሚኖሩ ያርጋቸው፣ በበረከት ይሙሉ። ትዳራቸውን እስከ መጨረሻ ድረስ የጸና እግዚአብሔር አገልግሎታቸውን ያብዛላቸው፣ ቀናነታቸውን ይህ ስራን አያጉድልባቸው። ሁላችንም ቅዱስ ጳውሎስ በሮሜ መልእክቱ የተናገረውን አንድ ቃል መናገር ፈልጋለሁ። ምክንያቱም ሁሉም በቤተ ክርስቲያን ለመኖር አንድ ነገር ያስፈልገዋል፣ ፍቅር ያስፈልገዋል። እምነት፣ ተስፋ፣ ፍቅር፣ እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ። እና በፍቅር እንድንኖር ምክንያቱም በቤተ ክርስቲያን አገልግሎት ልንኖር የምንችለው ፍቅር በውስጣችን ሲኖር ስለሆነ ማለት ነው። ጳውሎስ ስለ ፍቅር ብዙ ተናግሯል። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጠየፉ፣ ከመልካም ነገር ጋር ተባበሩ፣ በወንድማማች መዋደድ ተዋደዱ ይላል ሮሜ መልእክቱ ላይ። እና በቃ በዚህ ህይወት ከኖርን በቤተ ክርስቲያን አገልግሎት ውስጥና በቤተ ክርስቲያን ህይወት ውስጥ ስለምንኖር ከምንም በላይ ይሄ አሁን በሀገራችን ላይ የምናየውን ዘረኝነትን፣ ጥላቻን፣ የበላይነትን እነዚህን ሁሉ አምላካችን እግዚአብሔር አስወግዶልን በአንድ ልብ በአንድ ሀሳብ ተሳስበን ትልልቆቹም ጎልማሶቹም ወጣቶቹም ህፃናቶቹም እግዚአብሔር አንድ ልብ አድርጎን በመቅደሱ እንድንገናኝ አደራ ማለት እፈልጋለሁ። ወጣቱ ላይ በቃ የጠፋውን ወጣቱን ወደ ቤተ ክርስቲያን እንዴት እናምጣ ብለን እያንዳንዳችን በአካባቢያችን ብንሰራበት እናቶች ነን አይደል? ልጆቻችንን እና እንደዚህ ሆነ በቃ እንደዚህ ሆኝ ይሴል አዎ እና እንደዚህ ሆነ ምክንያቱም ክርስቶስ መድኃኔዓለም አንተን ነው የሚፈልገው ብለን ወደ መቅደሱ ብናመጣቸው። እኔ ለእናቶች ይህን ነው የምነግረው። ጃስ ብለን ባናባረራቸው በቅፋችን ብናና ብለን እስከ መቅደሱ ብናደርሳቸው እነዚህ ልጆች ተመልሰው መጪ ይሆናሉ። ወደ በይም አንሰጣቸውም እና ልባችንን አስፍተን ወጣቱ የሚመጣበትን መንገድ ብንፈልግ። ስጋቴ ሁል ቀን ይሄ ስለሆነ እና ይሄ ቢሆን ደስ ይለኛል ከራሳችን ብንጀምረው ብዬ ነው። ስላካፈላችሁን ወርቅ የሆነ የህይወት ተሞክሮ እጅግ እጅግ አድርጌ አመሰግናለሁ። ረዥም እድሜ ከጤና ጋር ያድልልኝ። አመሰግናለሁ፣ አመሰግናለሁ። በኢትዮጵያና በተለያዩ ዓለማት ናችሁ የዛሬውን የአብርሃም እንግዳ መርሃ ግብር ስትከታተሉ አብራችሁን የቆያችሁ ውድና የተከበራችሁ ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እናንተንም እርግጥ ነው ከዛሬው እንግዶቼ የህይወት ተሞክሮ ብዙ ነገር እንደወሰዳችሁ ተስፋ አደርጋለሁ። ዛሬ እኛ በሰርግ ካርዳችን ላይ ለልጆች ቦታ የለንም ብለን የምንጽፍ ራሳችን እንድናይ ወይዘሮ ብዙ ነሽ የወገን ልጆቼ ናቸውና ብለው አንዷን የኢትዮጵያ ኦርቶዶክስ ተዋህዶ እምነት እንዲያውቁ አቅጣጫቸው የተሰናዳ እንዲሆን ማንነታቸውን ለይተው ለቤተ ክርስቲያን ተጠቃሚ እንዲሆኑ የራሳቸውን ጠጠር እየጣሉ ነው። ትውልድ ነገ እናቴ ይላቸዋል። የዛሬውን መርሃ ግብር በዚሁ አጠናቀቅኩ። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ሀገራችን ኢትዮጵያን ቤተ ክርስቲያናችን ተዋህዶን ይጠብቅልን እላለሁ። የዛሬውን አበቃው።
ሰላም።